through the sun rays, and on we'll go through the wastelands, through the highways, and on. Echoing around these walls, fighting to create a song. I don't wanna miss a beat. And we'll go through the wastelands, through the highways, till my shadow turns to sun rays, and ቺ ቻናል ተከታታዮች ዛሬም ወደ ቻናሌ ገባችሁ በሙሉ እንኳን በሰላም መጣችሁ ስለመጣችሁ በጣም ደስ ብሎኛል ዛሬ ባንድ ቪዲዮ መጥቻለሁ እንደምታዩት እዚህ ጋር የት ነው ያለሁት ትንሽ የሴቶች ክፍል አካባቢ ነው ያለሁትና ዛሬ አንዳንድ ማሳያችሁ ነገሮች አሉ እነሱን እንድታዩ ጋብዛችኋለሁ በተለይ ሴቶችን በተመለከተ ለወንዶችም ይሆናል እንደውም ዩቲዩብ ላይ ወንዶች ራሱ ይሄን ነገር ሲያስተዋውቁት አይቺ ገርሞኛልና ለወንዶችም መጠቀም ይችላሉ ማለት ነው እንደዚሁ ለፊት ውበት የሚሆን ነገር ነው ይችላልቸው መጣውት እኔ በተለይ ይሄ ነገር አለ ወይ ለፊት እንደዚህ አይነት ነገር ለፊት አለ ወይ የሚለው በጣም ሰርፕራይዝ አድርጎኛል ምክንያቱም አስቤው አላቅም እኔ ራሴ ለፊት ለብቻ ተለይቶ ለፊት ይኖራል ብዬ አስቤ ስለማላቅ ለመላው ሰውነታችን አቃለው ግን ለፊት በጣም ትንሽ ሰርፕራይዝ ሆኛለሁ የፊትን ውበት የተመለከተ ነው እሱን ላሳይ እዚህ ጋር እንደምታዩት የፊት ዛውና ነው ዛውና ለፊት ለብቻው ይኖራል ብላችሁ አስባችሁ ታውቃላችሁ እኔ እሱ በጣም ገርሞኛል ሰርፕራይዝ ነው እንኩት እንግዲህ ስቲም አቃለው ስቲመሮች አሉ ለፊት የሚሆኑ ግን ዛውና ብሎ ለብቻው እንደዚህ ለፊት ይኖራል ብዬ እኔ አስቤ አላቅምና በጣም ሰርፕራይዝ ሆኜ ገርሞኝ ነው ለሳይው ራሱ ማመን ሁሉ እስኪያቀተኝ እኔ ለምን እንደሆነ አላቅም አስቤውም ስለማላቅ እና ይሄንን አግኝቻለሁኝ እስኪ እናየዋለን አብረን ከፍተዋለን እኔ ያው ዛውና ብዙ ጊዜ ተጠቅመና ቃለን ለሰውነታችን በሙሉ ስንጠቀም ለውጤቱን እናቀዋለን ለቆዳችን ላይ ያለውን ውጤት ማለት ነውና ፊት ላይ ደግሞ ለብቻው መጥቷልና እሱን እስኪ አብረን እንከፍተዋለን እናየዋለን እቺ አሁን እንከፍተዋለን እኔ ማተጠቀምኩት ገና አሁን ነው አብሬ መከፍተው እንደው ሰርፕራይዝ ስለሆንኩኝ አብራችሁ መከፈት ስለፈለኩኝ ነው ከዚህኛው እንጀምር እቺ ውሃ መለኪያ ናት ውሃ መቅጃ ናት እቺኛዋ ደግሞ እንደምታዩት ለአፍንጫ ብቻ ለብቻው ስቲመር አለው ለአፍንጫ ብቻ ዛውና ማለት ነው ስቲመር አለው ይሄኛው ደግሞ የፊቱ ነው ይሄ የፊቱ ነው በዚህ ነው ፊታችሁን እስቲ ምን ታረጉት ማለት ነው ይሄ ደግሞ ዋናው ይሄ ነው እዚህ ላይ ነው እየተቀመጡ እስቲ ምን ይደረገው ማለት ነው ደምታ በጣም ቆንጆ የቃና ተቀዋ አፍንጫውን ደግሞ በሚታረጉበት ሰዓት ደግሞ ይሄ ሆናል ማለት ነው ግን እዚህ ላይ የሚደረግ ሌላ ነገር አለ በመጀመሪያ ይሄ አለው ለአፍንጫው በሚናረግበት ሰዓት ይሄኛው ነው የምንጠቀመው ማለት ነው ይሄኛው ራሱ አለው እዚህ ላይ ይሄ ግን ለአፍንጫው ይሄ ሆናል ማለት ነው
እንሰብረው ነው ገና ባጢስነቱ እንደዚህ ሆናል ማለት ነው እንደዚሁም የሶስት አመት ጋራንቲ አለው ይላል እንደምታውቁት ሶስት አመት ጋራንቲ አለው ማኑዋል አለው በተለይ ማኑዋል በደንብ መነበብ አለበት ይሄ በደንብ መነበብ አለበት በጣም በጣም መነበብ አለበት ምክንያቱም እንዴት መጠቀም እንዳለብን በደንብ እዚህ ላይ ማየት አለብን ያለበለዚያ እንደ አይነት ነገሮች እንደምታውቁት በጣም አደገኛ ናቸው ሲያጌጡ ይመላለጡ እንዳንሆን ማኑዋሉን በደንብ ማንበብ አለብን እኔ ማንኛውንም የኤሌክትሮኒክስ ዕቃ ስገዛ ማኑዋሉን በግድ ነው ሳላነብ ምንም ነገር አልጀምርም እና ያቱም ጥቅሙንም ስላየውብኝ አንዳንዴ ስታነቡ እንደዚህ ማድረግ አለብኝ እንዴ እንደዚህ መደረግ አለበት የምትሉት ነገሮችን ታያላችሁ ስለዚህ ከዚህ በኋላ የሆነ ኤሌክትሮኒክስ ዕቃ ስትገዙ ደፍራችሁ ወደ እንትን አትገቡ ያቱም በጣም ብዙ አይነት ጥንቃቄዎች ብዙ አይነት ጥቅሞችም አሉት ከጥንቃቄውም በላይ ይቃችሁን ራሱ እንዴት በደንብ መያዝ እንዳለባችሁ በደንብ ያስረዳችኋል እዚህ ላይ ማለት ነው ለምሳሌ እዚህ ጋራ ያየሁት ትንሽ የተወሰነውን አንብቤው ነበር ትላንት ለምሳሌ ለፊታችን ለተለያየ የፊት አይነት እንትን ያለን አይደለ አንዳንዱ በጣም ወዛማ የሆነ ፊት ያለው አለ አንዳንዱ ደግሞ ደረቅ ፊት ያለው አለ እና እንደዚሁም ደግሞ አንዳንዱ ደግሞ ትንሽ ደረቅም ማትሉት ወዛም ማትሉት ትንሽ በልሸት ያለ ፊቶች አሉ አይደለ እንደዛ አይነት ፊቶች ያሏቸው ምን ያህል ደቂቃ መጠቀም እንዳለባቸው እዚህ ጋር ይገልጻል ለምሳሌ ኖርማል ያልሆነ ፊት ትንሽ የተበላሸ ፊት አይነት ከሆነ 10 ደቂቃ ነው መጠቀም ያለባችሁ ማክሲመም 10 ደቂቃ ይላል ለፌት ሃውት ያለው ደግሞ ፌቲግ ሃውት በጣም ቅባታማ ለሆነ ሃውት ደግሞ ቆዳ ከ10 እስከ 15 ደቂቃ ለትሮክነ ሃውት ደረቅ ለሆነ ቆዳ ማለት ነው ከ8 እስከ 10 ደቂቃ ብቻ ነው መጠቀም ያለባችሁ ለሰዓት ይዛችሁ ነው መጠቀም ያለባችሁ እንጂ ከዛ በላይ ከሆነ ጉዳት አለው ማለት ነው እና ብዙ ነገሮች አሉ ምን አይነት ጥንቃቄ ማድረግ እንዳለባችሁ በጣም የሚገርም ነው እቺ መለኪያዋም አለች ምን ያህል አምስት ለአምስት ደቂቃ ከሆነ የምትጠቀሙት ሚኒት ነው የሚለው የሚገርማችሁ ለአምስት ደቂቃ ከሆነ እዚች ጋር ይላል ይታያችኋል እያስባለሁ ለአምስት ደቂቃ እዚች ጋር ለአስር ደቂቃ እዚች ጋር ለአስራ አምስት ደቂቃ ለምትጠቀሙት ደግሞ ውሃ ማለት ነው የምትቀዱት ውሃ እዚህ ጋር ነው እንጂ በማንኛውም የውሃ መቅጃ ዝም ብለን ቀድተን እንደፈለግን መጨመር አንችልም ማለት ነው በጣም የሚገርም ነው እና ሁሉ ነገር ጥንቅቅ ያለ ነው እኔ እዚህ ሀገር እንትናቸው በጣም ይገርመኛል ጥንቃቄያቸው ለእያንዳንዱ ነገር የሚሰጡት ትኩረት በጣም ነው የሚገርመው እና በጣም አስፈላጊም ነው አንዳንድ ሰው አለ አሁን እንደዚህ አይነት ነገሮችን ትግስት የሌለው ኧረ ይሄን ሁሉ ነገር እኔ አላደርግም የሚል ሰው አለ ግን ትክክል ነው በጣም በመደረግ አለበት ያ እዚህ ጋር ያው እንደምታዩት እዚህ ጋራ ስትሰኩት ትበራለች እንደዚሁም ይሄ አንድ ሁለት የሚላለ ለአፍንጫ በሚጠቀምበት ሰዓት የትኛው ነው ለፊታችን ደግሞ ስንት ላይ ማድረግ እንዳለብን ነው የሚገልጸው እዚህ ጋራ አለ የቱ ጋራ እንዳየውትኝ ነው እንጂ እንደዛ ነው የሚለው እንደዚሁም ደግሞ ልንጠቀም ስንል መጀመሪያ ሽንን በተለይ ኮስሞቲክስ ሜካፕ ምናምን ካለ እሱን በደንብ ታጥበን ወይንም በእንትን ማስወገጃ በኮስሞቲክስ ማስወገጃ አስወግደን ማለት ነው እኔ እንኳን ብዙ መታጠብ ነው የሚሻለኝ እኔ እነዚህ ነገሮች እንዲሁ ይዛቸዋለሁ እንጂ ብዙም አይመቹኝም እንደውም በሱ ስትጠርገው ሌላ ነገር የተቀባሁላ ነው የሚመስለኝ ቆዳዬ ላይ እኔ እንጃ እኔ ስላለመድንም ይሁን ለእኛ ትንሽ እንትን አይለኝም በሳሙና ብታጠበው ነው የሚቀለኝ በዛ ካስወገዳችሁ በኋላ ፊታችሁን አድርቃችሁ እንደገና በደንብ መድረቅ አለበት ይላል መጀመሪያ እንደዚሁ በእርጥቡ ሳይሆን ታደርቁትና ማስክ ማድረግ አለባችሁ ወይንም ኖርማል ክሬም ሊሆን ይችላል ማስክ እንትን ከሌላችሁ ክሬም ኖርማል የፊት ክሬም ምክንያቱም እንደዚሁ ደረቁን ፊታችንን ከምናደርገው ኖርማል ክሬም ተቀብተን ወይንም
ኦሊቭን ኦይል እሱንም بنቀባው በጣም በጣም ቆንጆ ነው ኦሊቭን ተቀብተን ቅባትነት ላለው ፊት አይዶ ነው እሱ ለሱም ሊኖር ይችላል በያስባለው እዚ ላይ እንዴት መጠቀም እንዳለብን ቅባትነት ላለው ፊት ደግሞ ሌላ አይነት ማስክም ሊሆን ይችላል ቅባትነት የሌላቸው ማስኮች አሉ ብዙ አይነት ማስኮች አሉ የአቮካዶ ማስክ ሊሆን ይችላል የባናና ማስክ ሊሆን ይችላል እንደዚሁም የሚሸጡ ማስኮች ተሰርተው የሚሸጡ ማስኮች አሉ እነሱን መጠቀም ይቻላል ግን እንደዚህ የማይፈሱ ማስኮች ቢሆኑ ጥሩ ነው እዚ ውስጥ ስንጠቀመው እዚ ላይ እንዳይፈስብን ማለት ነው እንደዚሁም እንደዚህ አይነት ሽሾች አሉ ይሄ ማለት ነው በእነዚህ አሁን ሳውና ለምሳሌ ለሰውነታችን ሳውና ስንጠቀም እዛ ላይ የሚደፉ ነገሮች አሉ አይደለ እንደዚህ እንዲያለበንም ሊሆን ይችላል ለዛውናው አስፈላጊ ሆኖ ምን የሚጠቀማቸው ነገሮች አሉ ለፊታችንም እንደዛ አይነት ነገር መጠቀም እንችላለን እዚ ላይ እንደምታዩት እዚ ጋራ ክፍተት አለች አይደለ እንደሱ ከፈለገም እቺኛዋ ደግሞ ለዚህ ማስቀመጫናት እቺ እዚም ላይ ሊሆን ይችላል ያ ይመስለኛል ከስር ነው እናደርገው እዚኛው ስር ኦዳ እዚኛው ስር ያ ኦኬ ማኑዋሉ ላይ አንድ ቦታ አይቻለሁ እንዴት ጋር እንደምናረጋው እሱ ያ ከውስጥ ነው ልክ ከውስጥ አድርጋችሁ እዚ ውስጥ እዚ ላይ ኦሊቭን ኦይል ሊሆን ይችላል አንዳንድ ለፊታችን የሚያስፈልጉ ነገሮችን አድርጋችሁ እንደዚህ ትከድኑታላችሁ ከዛ ስቲሙ በዛውናው በሚወጣበት ሰዓት ሙቀቱ በሚወጣበት ሰዓት ያንንም ይዞት ነው ወደ ፊታችሁ የሚሄደው ማለት ነው በጣም ፐርፌክት ነው እኔ እውነት ማመኑላ ነው ያቃተኝ እንዴት ቆንጆ እቃ እንደሆነ እኔ ለፊት ሳውና እኔ አለ ብዬ አስቤም አላቅም ለብቻው ኤክስትራ ይኖራል ስቲመሮች አሉ ዛውና ግን እኔ በጣም ገርሞኛልና እኔ ለመሞከር ነው የገዛውትኝ እኔ ያው ጥቅሙን እንደምታቆት ነው አንደኛ ቆዳችንን ይከፍተዋል ይሄ ጥቁር ጥቁር እንትሮች ያሉብን ጥቁር ጥቁር ለጣጣጣቦች እነሱን ሁሉ ነው የሚያጸዳው ዛውና እንደምታቆት በጣም ነው ፊትም ያጠራው ሰውነትም እንዴት እንደሚያጠራ የተጠቀማችሁ ሰዎች ካላችሁ ታቁታላችሁ እና ለፊት ፐርፌክት ፐርፌክት ነው ለት ለመናገር በተለይ እዚህ ሀገር በተለይ በዚህ በክረምቱ ሰዓት እንደምታቁት ቆዳችን ይደፈናል በፀሐይ በሚሆን ሰዓት ነው ቆዳችን ሙቀት ነው ቆዳችንን የሚከፍተው እንጂ በብርድ ሰዓት ቆዳችን ድፍን ነው የሚለውና በተለይ ለዊንተር ሰዓት ላይ እኔ በጣም አስፈላጊ ነው እንደው አሁንም አለችኝ ሰዓት ትንሽ አለች ዊንተሩ አልወጣችም ትንሽ አለች እና ለሰመርም ሰዓት መጠቀም ትችላላችሁ ቆዳችን በጣም ነው የሚደፈነው እንዲሁም የሚደርቀው በብርድ ሰዓት ማለት ነው በክራቱም እንትን አይልንም ወዛችን አይወጣም ወዛችንን የሚያወጣው የሆነ አየሩ ሙቀታማ ሲሆን ብቻ ነው እንጂ በረዶ ማለት ነው በረዶ እንዴት ነው በቀዝቃዛ ሰዓት ድርቅ እንደሚለው ቆዳችንም እንደዛው ነው የሚሆነው ወዙ ስለማይወጣ ድርቅ ነው የሚለውና ለእንደዛ አይነት ጊዜ በጣም በጣም ተመራጭ ነው እውነት ለመናገር በጣም በጣም እና ይሄንን ነው አንዱ ላሳያችሁ የፈለኩት ሌላኛውንም ደግሞ አሁን አሳያችኋለሁ ሌላም እንደዚሁ ለፊት የሚጠቅሙ ነገሮች ማለት ነው እሱን ደግሞ አሳያችኋለሁ አሽ ጓደኞቼ ሌላው ደግሞ ለፊት ላሳያችሁ ያሰብኩትኝ እቺናት ይሄ የፊት ማሳጅ ይላል ግዚሽ ማሳጅ ይሄን ያሽከረከረ እንግዲህ ፊት ማሳጅ ማድረግ ነው ተሰብራብኛለች እዚህ ጋር ልጄ በቀደም ለታ ሳቀው ሲነካው ወደቀና ይሄ እንትን ስለሆነ ድንጋይ ስለሆነ ይሄ ምን ድንጋይ ነው የሚባለው ምንድነው የሚባለው ሳ ይሄ ድንጋይ አለ ይሄ ቤት የሚሰራበት ስሙ ጠፋኝና የሱ አይነት ድንጋይ ነውና በቃ በጣም ጥንቃቄ ይፈልጋል እና አጣብቂያት ነው በእንትን እሱ ጋር አልነካትምና ይሄ የፊት ማሳጅ ነው
ሮል ያደረገ የተሽከረከረ ማለት ነው። እዚ ላይም እንደሚያሳየው አቅጣጫው እንደዚህ ነው አድርጉት የሚለው ወደዚህ ማለት ነው። እና በጣም ለደም ዝውውር በጣም በጣም አስፈላጊ ነው። እንቅልፍ ላልተኛ ሰው እንቅልፍም ቢላለው ሰው ፊታችን ያው ጥሩ አይሆንም ጥሩ እንቅልፍ ካልተኛን አይደለ። ስለዚህ እንደዚህ ያደረገ በጣም ሲቀዘቅዝ የሚገርማችሁ ልክ በረዶ ውስጥ የነበረ ነው የሚመስለው። እንደዚህ ያደረጋችሁ ማሳጅ ያደርገዋል ማለት ነው ፊታችሁን፣ ደም ዝውውራችሁ እንዲፋጠን ያደርገዋል ማለት ነው። እና በጣም በጣም አስፈላጊ ነገር ናት። እንደዚሁም ደግሞ ይሄ ደግሞ የሚገርመው በተለይ በዚህ በሶሻል ሚዲያ ዘመን እዛ ላይ ተተክለን የምንውል ሰዎች በጣም ያስፈልገናል። ይሄኛውም ደግሞ እንደምታዩት የአውገን ማሳጅ ይላል። ይሄ ደግሞ ለአይን ነው የምናደርገው ማለት ነው። እዚህ ጋር አሳያችኋል። ልክ እንደዛኛው አይነቱ እቺ ናት፣ እቺን ትመስላለች። እና በዚህ እዚህ አይናችን ስር በተለይ አይን ላይ የሚያብጥበት ሰው ምናምን ካለ በጣም ይጠቅማል ብዬ አስባለሁ። ይህም ራሱ በጣም ነው የሚቀዘቅዘው። እና እዚህ አይናችን ስር ልክ የፊቱንም እንደዚህ አቅጣጫው አንድ ነው ሁለቱም ላይ የሚያሳየው፣ ሁለቱም ላይ ያሳያችኋል በየትኛው አቅጣጫ ማድረግ እንዳለባችሁ። እንደምታዩት አቅጣጫው ማለት ነው። እና እሱን ተከትላችሁ ነው የምትጠቀሙት። በዚህ በሶሻል ሚዲያ ዘመን እንትን የምናደርገው ረጅም ሰዓት የምናይ ከሆነ አይናችን ማሳጅ ይፈልጋል። እውነት ለመናገር በጣም ይፈልጋል። በአይናችን የምናየው ምን የምንለው ሁሉ ጥሩ ነገር አይደለም እንደምታውቁት። ስለዚህ ለዛም ይጠቅመናል ብዬ አስባለሁ። ግን እንትን ከማድረጋችን በፊት የተወሰነ ፊታችንን ማሳጅ ከማድረጋችን ይሄንም አይናችንም ጋር ማሳጅ ከማድረጋችን በፊት በደረቁ እንዳይሆን ትንሽ ክሬም ወይንም ኦሊቭን ኦይል ብናደርግበት በጣም ጥሩ ነው። ደረቁን ቆዳችንን እንዳናሸው ማለት ነው። በጣም ለስላሳ ነው ለነገሩ፣ ብዙም እንትን አይደለም። ግን ኦሊቭን ኦይል ወይንም ክሬም አድርገን በተለይ ማታ ላይ ልንተኛ ስንል ትንሽ በየቀኑ ትንሽ ትንሽ ብናደርግ በጣም ይጠቅማል ብዬ አስባለሁ። እና እነዚህ ሁለቱ ነገሮች እኔ ያው ያለንን ያየነውን ነገር ነው የምናካፍለው እንደምታውቁት። እና እነዚህን ይመስላሉ እንደምታዩት። ይሄኛው የአይን ነው። ይሄኛው ደግሞ የፊት ማለት ነው። እና ሁለቱም በጣም በጣም የሚጠቅሙ እንትኖች ናቸው። ሌላ ደግሞ አንድ የማሳያችሁ የት ነው ያደረኩት? ይቺ ደግሞ የምታዩት የምንድን ናት? ይሄ አፍንጫችን ስር ብዙ ጊዜ አይታችሁ እንደሆነ ስንታጠብ ራሱ እዚህ ስር በጣም አስቸጋሪ ነው፣ እዚህ ስሮችን እንትን ለማድረግ እንዲሁም እዚህ ጋር አሉ አይደለ? እነዚህ ጥቁቁር ነገሮች የሚወጡት ይሄ በጣም ለነሱ ማጠቢያም ነው፣ እነሱንም ያስለቅቃቸዋል። ማሳጅ ማድረጊያ ነው። በእጃችን የምናጥበው ምንም ብዙም እንትን አያመጣም። እንደምታዩት ይህንን እንትኑን ታዩታላችሁ፣ ካሜራው ያሳያል ብዬ አስባለሁ። እና ይሄ ያንን የምናጸዳበት ነው። ይሄ ማጠቢያ ነው፣ ማጽጃ ነው። እዚህ ስር እንደምታውቁት እንደዚህ ጥቋቁር ነገሮች ምናምኖች ይወጣሉ፣ ነጫጭሞ ይሆናሉ አንዳንዴ። እና እነሱን ፊታችሁን በምትታጠቡበት ሰዓት ይቺን እንደ ማጠቢያ ብትጠቀሙባት በጣም በጣም ቆንጆ እቃ ናት ማለት ነው።
ሌላው እንግዲህ ጓደኞቼ ላሳያችሁ ምፈልገው እቺ ነገር ትንሽ ቆይቻለሁ ለነገሩ ከገዛሁትኝ ከቴሙ ነው የገዛሁትኝ እንደምታዩት የፊት ብሩሾችን እናስቀምጥበት ነው እኔ የሚገርማችሁ ተጠቃሚ አይደለሁም ለነገሩ ነገሮችን ያው እንደዚሁ ደስ ይላል እንጂ ወይም አላቀመቼ ልጠቀምበት እንደምችል ተጠቃሚ አይደለሁም አልተጠቀምኳቸውም ብዙም አልወድም ይሄ እኔ ሲምፕል የሆነ ፋውንዴሽን ከተቀባሁኝ ኩል ካደረኩኝ በቃ እንጂ ሌላ ብዙ ነገር ተጠቃሚ አይደለሁኝም አልወድም ብዙ ሌላ ሰው ነው የምመስለውና ሌላ ሰው መሆን ስለማልፈልግ እሱን እንደዛ ነገር ሳልጠቀም ግን ይሄ እንደዚሁ ሳስቀምጠው እንደምታቁት አዋራ ነው የሚጠጣው እንደዚህ ክፍቱ ስታስቀምጡት በተለይ እንዲህ አይነት ብሩሾች ቶሎ አዋራ የሚያዝ እንትን አላቸውና ሳስብና ስፈልግ ይሄንን አገኘሁኝ ማለት ነው ከቴሙ ላይ ነው ያገኘሁት እንደምታዩት እንደዚህ ክዳን አለው እና እንትናችሁን እንደዚህ ትከታላችሁ ማለት ነው እነዚህንም ከዛው ነው የገዛኋቸው በጣም የሚያማምሩ ብሩሾች ናቸው እንደምታዩት የምትጠቀሙ ካላችሁ ማለት ነው ምናልባት እኔ ብዙም ተጠቃሚ አይደለሁኝም በተለያየ እንትን አለ እንደምታዩት እንደዚሁም እነዚህ ግጥግጥ ያሉት እኔ አሁን ተጠቃሚ አይደለሁም ለጊዜው ብዙም አይደለሁኝም እና ግን ይሄ እንደምታዩት ሽከረከራል ራሱ ዋናው ነው የፈለኩት አንደኛ ውበትም አለው እቃው ሁለተኛ ደግሞ ይሄ ሹት ሲያረግልናል ይከለክልልናል አቧራ እንዳያገኘውም እንዳያገኘው በጣም ከድኖ ይይዝልናል ማለት ነውና በጣም በጣም ነው እኔ የወደድኩት እኔ በጣም እኔ ብዙ ጊዜ አሳያችኋለሁኝ እያልኩኝ እያሰብኩኝ ግን እዚህ ኮስሞቲክስ ነገሮችን ብዙ ስላልሰራሁኝ ማሳየት አልቻልኩኝም እና እንደምታዩት በጣም ቆንጆ የሆነ ሊፕስቲክ ነገር ነው የምትመስለው እንትኗ ብዙ አይነት አላችሁ ባይገርማችሁ ቴሙ ላይ ብትገቡ በጣም ብዙ አይነት ከዚህም አይነት ሌሎች አይነቶች አሉ ይሄ ዲዛይናቸው የተለያየ የሆነ ብዙ አይነቶች አሉና እቺን እኔ በጣም ወድጃታለሁ እንዴት አገኛችኋት እናንተስ እሺ ጓደኞቼ ሌላ አንድ የሚቀሩኝ ሁለት እቃዎች አሉ እነሱን አሳያችኋለሁ ይሄ እዚህ ጋራ የምታዩት የቤሌትሪክ የሚሰራ መቀንደቢያ ነው እንደምታዩት ይሄ በኤሌክትሪክ ነው የሚሰራው መቀንደቢያ ነው እስቲ አውጥተን ላይ ማለት እቃዋ የምታዩት እችናት እስክሪፕቶ ነው የምትመስለው እዚህ ጋራ ድንጋይ ማስገቢያ አለችው በድንጋይ ነው የምትሰራው ድንጋይ ከገባ በኋላ በዚህኛው ሳይድ ነው የምትከፈተው እንደዚህ ትከፈታለች እቺ ያው ከተቀነደባችሁ በኋላ እንደ ማጽጃ ትንሽዬ ብሩሽ ናት እቺን አን ታረጓታላችሁ ወደ ላይ ስታረጓት አን ሆነች ማለት ነው ይሄ ነው የሚቀነድበው ማለት ነው Turns the sun rays and on we'll go.
በመጨረሻም የማሳያችሁ ደግሞ ሌላ እቺ ናት። እቺ የተረከዝ ማለስለሻ ናት። እንደምታዩት በኤሌክትሪክ የሚሰራ ማለት ነው። እንደምታዩት ዋው ከለሯ ራሱ በጣም ያምራል። ይሄ እንደ ክዳን ነው። ይሄ እዚህ ጋር ነው እንግዲህ ባትሪ የሚገባው ማለት ነው። ባትሪ ድንጋይ ትከታላችሁ። ከዛ ይሄ እንደምታዩት ልስልስ ያለ ነው። እየተሽከረከረ ተረከዙን ያለሰልሰዋል ማለት ነው። እዚህ ጋር እንደምታዩት ባትሪ ድንጋዩም አለ። እንደዚሁም ተለዋጭ ደግሞ መቀያየሪያም አለው ማለት ነው። ሁለት አይነት ነው። አንደኛው ያ ቅድሙ ትንሽ ለስለስ ይላል ይሄኛው ማለት ነው። ይሄኛው ትንሽ ለስለስ ያለ ነው። ይሄኛው ደግሞ ትንሽ ሸከር ያለ ነው። እርግጠኛ ነኝ መጀመሪያ በዚህ ታደርጉና ይቀየራል። መቀያየሪያ አለው። እንደዚህ እንደምታዩት ይሄኛው ይወልቃል። ከዛ ይሄኛው ትከፍታላችሁ ማለት ነው። እቺ ደግሞ ያው ይሄን መጨረሻ ላይ ታጸዱበታላችሁ። እንደ እንትን አለቻት ማለት ነው። ማኑዋል አለው ይሄም በደንብ መነበብ አለበት። ከዛ ካለቀ በኋላ እንግዲህ ክድን አድርገን እንደዚህ እናስቀምጠዋለን ማለት ነው። እንትኑ ከደረቀ በኋላ till I get up.
እንዳያችሁት ጓደኞቼ ቀድም ያልኳችሁ ከዚህ ላይ ጥጧን ተወስዳላችሁ ይሄ ኮስሞቲክስ ማጽጃ ጥጥናት ለ ስቲመሩ እዚ ላይ እንዳልኳችሁ ኦሊቭን ኦይል ወይንም የምትወዷቸው አይነት ሌላ አይነት ኦይሎች የአቮካዶ ኦይልም ሊሆን ይችላል እንደዛ አይነት ነገር ታደርጉና እዚ ላይ ነው የምታስቀምጡት ከዛ በኋላ ይሄ ይዘጋል ማለት ነው ይሄ እንደዚህ ይዘጋል እና በሚሰካበት ሰዓት እንፋሎቱ አብሮ ይወጣል ማለት ነው የዚህንም የኦሊቭኑን ማስክ እንደ ማስክ ያረጋላችኋል ማለት ነው ወይንም ሌላ አይነት ማስክ እናንተ መጠቀም ትችላላችሁ በየአፍንጫው ላይም ደግሞ አሳያችኋለሁ እቺኛውንም በመተጠቀሙ ጊዜ በመጀመሪያ ይሄንን ነው መታረጉት ያፍንጫውን ለመጠቀም ይሄን ነው መታረጉት እዚች ጋር እንደምታዩት ማስክ ይበያለቻት እዛ ውስጥ ነው የምትገባው ፌስ ታርጋ የምትይዘው ማለት ነው ከዛም ይሄንን እዚህ ጋር አድርገን እንደዚህን ከድነዋለን እቺ እንደ ክዳን ናት እንደምታዩት እንደ ክዳን ነው የምንጠቀመው ከዛም ይሄንን አስቀባለን ይገባል ከዛ አፍንጫችንን እቺ እንደምታዩት ያፍንጫ ቅርጽ ናት እዛ ውስጥ አድርገን እንደዚህ ይዘን ማለት ነው አፍንጫችን ላይ እናደርጋለን ማለት ነው ጓደኞቼ ባያችሁት መልክ ቀዝቃዛው አደረኩበት አሁን ደግሞ ክሬም ቀባዋለሁ እዚህ ጋራ
የምታውት ኒቪያ ሶፍት የሆነ ክሬም ነው በጣም ቆንጆ ክሬም ነው በጣም ነው የሚስማማኝ በጣም ወዶ ክሬም ነው ይሄንን እዚህ መስታወት አለ ግን ካሜራ ይዛጋ ስለሆነ ነው እንዳላበዛው እጂ ልቀባይ ቀረው ምንም በትቀቡት እንደ ክሬም ፊታችሁ ላይ የሚያብረቀርቅ ወይም እንደ ቅባትነት አይኖርም የሚገርማችሁ ወዲያው ነው የሚዋሃደው ከቆዳችሁ ጋር እና በጣም ነው የሚያለሰልሰው ፊታችሁን እጃችሁን በጣም ቆንጆ ክሬም ነው ይሄ ማለት ሽታ የለውም በጣም ቆንጆ በቃ እኔ እንደዚህ አይነቱን ነው የምወደው ሽታ የሌለው ማለት ነው እና እንዳያችሁት እንደ መጀመሪያ እየፈራው ነበር እንትን ያልኩት ምክንያቱም አይታወቅም ፊታችሁ ሊጎዳው ይችላል ሳጌጡ ይመላለጡ የሚለው ነገር እንዳይመጣብኝ ስጀምረው መጀመሪያ በጣም በጥንቃቄ ቀስ ብዬ እንትን እያልኩኝ በደንብ ደግሞ ማንዋሉንም አንብቤ ነው ከአደጋ ራሴን ጠብቄ የተጠቀምኩትኝና በጣም ቆንጆ ቃ ነው ብታገኙትና ብትጠቀሙት በጣም ደስ ይለኛል እሺ ጓደኞቼ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይሄን ነው የሚመስለው እንዴት አገኛችሁት እንደወደዳችሁ ተስፋ አደርጋለሁኝ እቃዎቹን እንግዲህ ማግኘት የምትፈልጉ ካላችሁ እኔ እንኳን አጋጣሚ ይሄንን እዚሁ ነው የገዛሁትኝ እዚሁ በርሊን ከተማ ውስጥ የገዛሁት ምናልባት እርግጠኛ ነኝ አማዞን ላይ አለ ከዛ ላይ ፈልጌ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ሌሎችንም እቃዎችን ሊንካቸውን እየፈለኩኝ አስቀምጥላችኋለሁ እውነት ለመናገር አብዛኛዎቹን ከዚሁ የገዛኋቸው ናቸው ግን በእርግጠኝነት የትም ቦታ ልታገኙቸው የምትችሉ እቃዎች ናቸው እንደዚሁም ይሄ የኮስሞቲክስ ብሩሽ ማስቀመጫው ቅድም ያሳየኋችሁ ሽፋን ያለው በጣም እሱ ሁላችንም ያስማማ እቃ ነው ብዬ አስባለሁ የሱንም ሊንኩን ከሻይን ላይ ነበር የገዛሁትኝ ከዛ ላይ ሊንኩን አምጥቼ እዚህ ላይ አስቀምጥላችኋለሁኝ ዲስክሪፕሽን ቦክሱን ማየት አትርሱ የምትፈልጓቸው ነገሮች በሙሉ እዛ ላይ ታገኛላችሁ በሌላ ቪዲዮ እንደገና እንገናኛለን እስከዛው ጊዜ ግን ሰላም ቆዩኝ Let me see the horizon.